إثيوبيا أديس أبابا هاربر كأنه سوما فندات جمرة. إثيوبيا أنت جمرو يبا هاربر ينبرات بيونم كسالة سامتات بفي جمروغن يبا هاربر ألبا مدرونات كنيالج يهون انجي سوين فقاتن فتعالي لشاراتي مسلال وجبوتينا بيتوبيا دنبر مكاكل يك أي بحرو كأنوس مدرون سنتكو يوت عندونا ساينتيستو چارغاك طوال بي بي سي زوت بوت أو زغبا إثيوبيا بزيف انداتا مكنيات سفي يبا هاربر لينورات اندمي چلا رغاك طوال وجبوتينا بيتوبيا دنبر مكاكل بمفندات سفي يبا هارا كال يمي فترو دقمو يك أي بحر اندونا نيتنكرو بحوساتو كأنوسو قست لوس بمسفات بيتوبيا أنا بجبوتي مكاكل هيك فترال يتفتروا هيك رقمو أبي هيك إبالال يا أبي هيك درت ولا سما يسدتو بيتوبي أنا بجبوتي دنبر مكاكل الجنيال كتشتشا لمريت نجي لم نقر بس فرويت تايم الكالبو برها عين ما يتكميش لو رك أتبالي تزركتو يتايال يوكيانوس ولا اليمي هنو يبرهانو يا أبي هيك ينقى وكيانوس اندونا ساينتستوش ما رقاقش أسدتوال 19 كيلومتر صفاتيزو 17 كيلومتر رزمو يتزرقو يهيك الجيك جوان ما سلونا وهو مرزامانو كتلقونا وميوتاو በመቶዎች የሚቆጠሩ የላይምስቶን ከምሮች ዙሪያውን ተደረደሩ ለምድ የሌለው አናት የገነባው አጥር ይመስላሉ ሰማያዊና አረንጓዴ ቀለም የሚተፋውን ሐይቅ የከበቡት እንደምፋሉት የሚተፉ ከምሮች 50 ሜትር ርዝመት አላቸው እንዲቋሚዎች ጸባያቸው ላላውቀ ድንገጭስ ይተፉ ልብ ይተረትራሉ የሰልፈር ጭስ ነው የሚተፉት በዚህ በመስራቃዊ ያጉር አፍሪካ ክፍል ውስጥ በሚገኘው እጅ ከባድ ስፍራ ተፈጥሮ ሰውን ገፍታ በራስዋ ፍቅር ወደቀች ይመስላል ተፈጥሮ በዚህ ቦታ አዲስ ውቅያኖስ በማዋለድ ላይ ናት ጂኦፊዚስቶች 10 ሚሊዮን ዓመት ከተሰጠው የአፋር ዲፕሬሽንና የአልካላይን ሐይቅ አዲስ ውቅያኖስ ይፈጥራል ብለዋል ሳይንቲስቶች እንደሚሉት እነዚህ ሶስት መሬቶች እየተሰነጠቁ በመሐላቸው ያለው ስፍራ እየሰፋ በመጣ ቁጥር ቀይ ባህር የጅቡቲን ጠረፍ ይዞ የአፋር ዲፕሬሽን ይጓዛል በአሜሪካ የሚገኙ ሳይንቲስቶች ናቸው ይህን የሚሉት ቀይ ባህር የምስራቅ አፍሪካ ስምጥ ሸለቆና የደን ባህረ ሰላጤ ሁላቸውም ተጠቅለለው አትላንቲክን የሚያክሉ ውቅያኖስ ይሰራሉ እንደ ሳይንቲስቶች ግምት የአፍሪካ ቀንድ በውሃ የተከበበ ደሴት ይሆናል ይህ መቼ እንደሆነ በማይታወቀው በመጪው ዘመን በአካባቢው ባለው ስነ ምድራዊ እንቅስቃሴ ሳቢያ ለሁለት ተከፍሎ ትልቅ የውሃ አካል ይፈጠርበታል የሚባለው ቦታ አነጋጋሪ የሆነ ነው ለዚህም አካባቢው የሰው ልጅ አመጣጥንና ስነ ምድርን ከሚያጠኑ የዘርፎቹ አንቱ የተባሉ ባለሙያዎች ባሻገር ሌሎችንም እያስተናገደ ነው አካባቢው በሉሲ አማካኝነት ቀደምት የሰው ልጅ መገኛ በመሆኑ የበርካቶችን ትኩረት ስቧል የዓለም እጅግ ሞቃታማ ቦታም እዚያው አቅራቢያ ነው የርታሌ የእሳተ ገሞራ ሐይቅም እንዲያው አንዱ መስህብ ነው በተጨማሪም ደግሞ ወደፊት በስነ ምድራዊ እንቅስቃሴ ይፈጠራል ተብሎ የሚታመነው የውሃ አካልም እነን አካባቢ ከፍሎ ነው የሚያልፈው በነገራችን ላይ ከብዙ ዓመታት በኋላ ይህደት ኢትዮጵያን ጭምር ለሁለት ሊከፍላት እንደሚችል ሳይንቲስቶች ይናገራሉ ታላቁ የምስራቅ አፍሪካ ስምጥ ሸለቆ የዚህ እንቅስቃሴ ዋና አካል ነው ስምጥ ሸለቆ ደግሞ ኢትዮጵያ ለሁለት ይከፍላል የምስራቅ አፍሪካው ስምጥ ሸለቆ ከሰሜን ኤደን ገልፍ ተነስቶ በኢትዮጵያ ኬንያ ታንዛኒያ በማቋረጥ ከደቡብ ዚምባብዌ የሚደርስ 3000 ኪሎ ሜትር የሚሸፍን ርዝመት ያለው ሲሆን ይህ ሸለቆ አፍሪካን የሶማሊያ ፕሌትና የኑቢያን ፕሌት በሚል ለሁለት ይከፈላል አሁን በኢትዮ ጁቢቲ ከተጸነሰው የአቢ ሐይቅ በተጨማሪ በቅርቡ በሰሜን ምስራቅ ኬንያ በሚገኘው የዚሁ ሽምጥ ሸለቆ ክፍል ውስጥ ረዥም ኪሎ ሜትሮችን የሚሸፍን የመሰንጠቅ ሂደት መስፋቱን ቀጥሎ አንድ ትልቅ የኬንያ ሃይዌ ለሁለት ተከፍሎ እንዲፈርስ ምክንያት ሆኖ ነበር አፍሪካ በምስሉ ላይ የምታዩት ልትመስል ትችላለች ነገር ግን በቅርቡ አይደለም እንደ ከርሰ ምድርና የመሬት መንቀጥቀጥ ተመራማሪዎች ገለጻ ከሆነ ይህ አፍሪካ ለሁለት የመክፈል የተፈጥሮ ሂደት ብዙ ዓመታት ሊፈጅ ይችላል ከረጅም ዓመታት በኋላ ሲሆን ግን በስንጥቅ ውስጥ የውቅያኖስ ውሃ ሞልቶ አፍሪካ ሁለት ሆና የኢትዮጵያንና ሶማሊያን ከፊል ይዞታ ያካተተ አዲስ ትልቅ ደሴት በህንድ ውቅያኖስ ላይ ይፈጠራል አሁን አቢ ሐይቅ ላይ የተጸነሰው ውቅያኖስ ቀስ በቀስ መጠኑ እንደሚጨምር ነው መረጃዎች የሚያመለክቱት የአፋር አካባቢ ውሃ ይኑሮ እንጂ የአየር ንብረቱ ከውቅያኖሱ ጋር ተመሳሳይ ነው የውቅያኖሱ መተኛ ይሆናል ተብሎ ከሚታሰቡ አካባቢዎች መካከል የአፋር ደናክል ዝቅተኛ ቦታ ወይም ዲፕሬሽን አንደኛው ነው ይህ ቦታውን ሐይቁ ካለበት ቦታ ጋር የተያያዘ ነው 200 ኪሎ ሜትር በ50 ኪሎ ሜትር ላይ የተዘረጋው ይህ በረሃ ከዓመታት በኋላ የውቅያኖስ መተኛ ይሆናል ተብሎ ይጠበቃል ይህ አካባቢ በዓለማችን ካሉ እጅግ ሞቃት ስፍራዎች አንዱ በመሆኑ የምድረ ገሃነም የሚል ስም ተሰጥቶታል ከ50 ዲግሪ ሴንቲግሬድ በላይ የሚሞቀው ይህ አካባቢ ማታ ማታ 40 ዲግሪ ይደርሳል ዳሎልም ሰልፈር እንደ እሳት የሚፈልቅበት አካባቢ ነው በዚህ ሂደት ውስጥ የጅቡቲ ህልውና ምን እንደሚሆን የታወቀ ነገር የለም ሂደቱ አሁን ላይ በዋናነት የጀመረው በኢትዮ ድንበር አካባቢ እነዚህ ታሪካዊና ተፈጥሯዊ ክስተቶች ታዲያ በርካቶች ከኢትዮጵያም ሆነ ከጅቡቲ በኩል በመሆን አካባቢውን እየተመለከቱ ዓመታት ተቆጥሯል ምንም እንኳን በርካታ ጎብኚዎች ከጅቡቲ ተነስተው የአቢ ሐይቅን አይተው ለመመለስ አንድ ቀን ቢወስድባቸውም ይህ ግን ለአካባቢው ክብር መንሳት ነው
ውቅያኖሱ የተጸነሰበትን የአባይ ሐይቅን መጎብኘት ከፈለጉ ቢያንስ ለአንድ ምሽት ዳስ ጥለው ማደር አለባቸው። እርግጥ ነው በስፍራው ማደሪያ አዘጋጅተው የሚያስጎበኙ ድርጅቶች ጥቂት ናቸው። የወደፊት ውቅያኖስ አባይ ሐይቅ ላይ ተጸንሷል። አባይ ሐይቅ በሶማሊያ በአረቢያንና በኑቢያን ቴክቶኒክ ፕሌትስ መጣመሪያ ላይ የሚገኝ ነው። በሌላ መጠሪያ ይህ ስፍራ የአፋር ዲፕሬሽን ቦታ ይባላል። ስፍራው የጥንታዊቷ ሉሴ መገኛ ነው። እንዲሁም አንዳንድ ሳይንቲስቶች የስልጣኔ መገኛ እዚህ ነው ሲሉ ይከራከራሉ። ሐይቁ እንዲህ ከሌሎቹ መሰሎቹ ተለይቶ የተቀመጠበት ምክንያት ቴክቶኒክ ፕሌትስ የሚባሉ ንብርብር አለቶች ቀስ በቀስ እየተሰነጠቁ በመምጣታቸው ነው። ይህ ደግሞ ከአባይ ሐይቅ በታች የተቀመጠው የምድር የታችኛው አካል እየተሰነጠቀ እንዲሄድ አስገድዶታል። በ1950ዎቹ ሐይቁ ለእርሻ ተፈልጎ ውሃው እየተጎተተ ሲቀዳ መጠኑ በ2/3 ቀንሷል። ምንም እንኳን የአፋር ዲፕሬሽን በአፍሪካ ከሚገኙ ለመልመድ ከሚከብዱ ስፍራዎች አንዱ ቢሆንም ሊኖሩበት አይችልም ማለት ግን አይደለም። ከጅቡቲ መዲና በምዕራብ በኩል ወደ ኋላ ሳይመለከቱ 150 ሜትር ከተጓዙ አባይ ሐይቅን ያገኙታል። በስፍራው የሚገኙ አርብቶ አደሮች እንኳን ለከብቶቻቸው ለራሳቸው የሚሆን ጠብታ ውሃ ለማግኘት ብዙ መንከራተትን ይጠበቅባቸዋል። በስፍራው የሚኖረው የአፋር ሕዝብ ከፊል አርብቶ አደር ነው። ከስፍራ ስፍራ እየተዘዋወረ ነው የሚኖረው። የጨው ዓለት ፈልፍለው ሸጠው ውሃና ምግብን ገዝተው ራሳቸውና ቤተሰባቸውን መግበው የሚኖሩ ናቸው። አብዛኞቹ የአፋር ከፊል አርብቶ አደሮች ተንቀሳቃሽ ቤት ይዘው ስለሚዘዋወሩ ቋሚ የውሃም ሆነ የኤሌክትሪክ አቅርቦት የላቸውም። አዲሱ አባይ ሐይቅ ዓመቱን ሙሉ ከባድ ሙቀትና ለስለስ ያለ ሙቀት የሚፈራረቅበት ስፍራ ነው። በቀዝቃዛው ጊዜ የአየሩ ሁኔታ 30 ዲግሪ ሴንቲግሬድ ይደርሳል። በሙቀት ጊዜ ደግሞ እስከ 45 ያሻቅባል። በርካታ ታዳጊ የአፋር ማህበረሰብና አባላት ይህንን ተለዋዋጭና ከባድ የአየር ሁኔታ ተቋቁሞ ነው ኑሮን የሚገፉት። አካባቢው አሁን ላይ የቱሪስት መስህብ ሆኗል። የሰልፈር ክምሮቹ የሚተፉት የሰልፈር ጭስ ከብርቱካናማው ፀሐይ ጋር ተደባልቆ ሮዝ ቀለም ሲፈጥር መመልከት ሀሴት ያጎናጽፋል። ልክ እንዲህ ያለ የተፈጥሮ ውበት ከፓሲፊክ ውቅያኖስ ስር እንጂ ሌላ ቦታ የለም ይላሉ ሳይንቲስቶች። ሲመሽ ደግሞ የአባይ ሐይቅ ልክ ሆሊውድ እንደሚያቀናብረው የሳይንስ ልብ ወለድ አይነት ትዕይንት ይፈጥራል። ከዋክብት ልክ የአልጋ ልብስ ላይ እንደተሳለ አበባ ሰማዩን ተደግፈው ጊዜውን ቀጥ ያለ ያስመስሉታል። በአካባቢው ዳስ ጥሎ በምሽት ሰማዩን እያዩ ማደር በከተማ ግርግር ለተጨነቀች ነፍስ እፎይታ ነው። የነገውን ውቅያኖስ የዛሬውን ሐይቅ ብዙዎች እየጎበኙት ነው። አበቃን። መልካም ጊዜ ተመኘን።